سلام اندمنا لاتشو يا يوتيوب چانالي بيسهوش زاري انانتم بميتا كمنا بمياستامر بميازنا نامر تا فيديو ودا انانتم اتشالو بزاري فيديو بتا ميتا كماتشون عاري فيونا مرجا جي لاتشو ماتشالو فيديو ايتا كماتشو عالس كمتشار شاود رستا كتاتلو بزاري مرجا چننگدي سلكا چولا يمتادر غوتن ايان داندون اكتيويتي جوجل اندمي كتاتلاتشو ماوك عالباتشو እንዳይ ከታተላችሁ ከፈለጋችሁ ምን አይነት ሴቲንግን ኦፍ አርጋችሁ ሙሉ በሙሉ የእናንተን ስልክ ፕራይቬት አርጋችሁ እናንተ ብቻ ሰርች የምታረጉትን ነገር የምትጠቀሙትን አፕሊኬሽን የት ቦታ እንዳላችሁ እናንተና እናንተ ብቻ እንድታቆ የምታረጉበትን መንገድ ነው የማሳያችሁ ይሄንን መንገድ ተጠቅመው ራሱ ሃክ የሚያረጋችሁ ሰዎች አሉ በዚህ አይነት ሜቶድ ማለት ነው ኢቨን እንኳን ሃክ ያረጋችሁ ሰዎች ደግሞ ጎግል ላይ ገብታችሁ ምን ሰርች እንደምታረጉ ቲክቶክ ላይ ምን አይነት ቪዲዮ ያያያችሁ እንደሆነ ዩቲዩብ ላይ ምን አይነት ቪዲዮ ያያያችሁ እንደሆነ ኢቨን እንኳን ቴሌግራም ስትጠቀሙ ምን አይነት ግሩፕ እየተጠቀማችሁ እንደሆነ ይሄንን ሁሉ ነገር ጎግል ያቃልና ያንን ነገር ኦፍ የምታረጉበትን መንገድ ነው በዛሬው ቪዲዮ የማሳያችሁ ማለት ነው ስለዚህ ይሄ ቪዲዮ ይጠቅማችኋል እስከ መጨረሻው ድረስ ከኔ ጋር አብራችሁኝ ቆዩ እንዲሁም ደግሞ ለዚህ አስተማሪ የሆነ የዩቲዩብ ቻናል አዲስ ከሆናችሁ አሁኑኑ ቻናሉን ሰብስክራይብ ማድረግ እንዳትረሱ እንዲሁም የደውል ምልክቷን ደግሞ ኦል አድርጉ በየጊዜው ምርጥ ምርጥ ይሄንን የሚመስል አሪፍ መረጃዎችን በዚህ የዩቲዩብ ቻናሌ ስለማጋራ ለማንም ሳይደርስ ለእናንተ ብቻ ቀድሞ ይደርሳችኋል ማለት ነው የደውል ምልክቷን ኦል ካረጋችሁ ተጠቀሙበታላችሁ ቪዲዮ ላይክ ማድረጋችሁን እንዳትረሱ ዛሬው ዲያስኩላችሁ መረጃ እንለፍ ጎግል ስልካቹ ላይ ስለምታደርጉት እያንዳንዱ አክቲቪቲ ሙሉ መረጃ አለው እንዴት እንደሆነ ላሳያችሁ እንዴትስ እንደምታጠፉ አሳያችኋለሁ ለዚህም የሚሆን እስቲ አንድ ምሳሌ ልንገራችሁ እርግጠኛ ነኝ ሁላችሁም ከዚህ በፊት አጋጥማችኋል ቀን ከጓደኞቻችሁ ጋር ስታወሩት የነበረው ነገር ወይም ደግሞ ከቤተሰብ ጋር ብቻችሁንም ሆናችሁ ወይ ደግሞ ስታወሩ ኦር ደግሞ ጎግል ላይ ገብታችሁ ክሮም ላይ ሰርች ስታረጉት የነበረው ነገር ማታ ቲክቶክ ላይ ስትገቡ ተመሳሳይ ቀን ስታረጉት ወር ስታስቡት ከነበረው ጋር ተመሳሳይ የሆነ ነገር ይመጣላችኋል ይሄ እርግጠኛ ነኝ ሁላችሁም ባይሆን የተወሰናችሁ ሰዎች አጋጥማችኋል ብዙ ጊዜ እኔም ያጋጠመኛል ያው እናንተም ደግሞ ያጋጥማችኋል ብዬ አስባለሁ እንዳጋጠማችሁም ደግሞ እርግጠኛ ነኝ እና ይሄ ነገር እንዴት ተፈጠረ እንዴት እኛ ያሰብነው ነገር ቲክቶካችን ላይ ኦር ደግሞ አጋጣሚ ዩቲዩብ ስንገባ ዩቲዩብ ላይ እንዴት ሊመጣ ቻለ የሚለው ነገር እያንዳንዱ ነገር አሳያችኋለሁ ምንድነው ጎግል ከእያንዳንዱ ሀገር በተለይ እነዚህ ዌብሳይቶች አሉ አይደለ ሰርች የሚደረጉትን ያቃል የት አካባቢ እንደሆኑ የትኛው እያንዳንዱ ነገር ያቃል እንዲሁም ደግሞ የት ቦታ እንዳላችሁ የት ቦታ እንደምትንቀሳቀሱ እነዚህ ነገሮች ያቃል ዩቲዩብ ላይ ገብታችሁ ምን ሰርች አረጋችሁ እናንተ ምንድነው የምትፈልጉት ለምሳሌ አንዳንዴ ስለምግብ ነክ የሚፈልግ ሰው ዩቲዩብ ላይ ገብቶ ስለምግብ ነክ ሰርች ቢያረግ ወዲያው የዩቲዩብ አልጎሪዝም ምን ያደርጋል ሁሌ ሆም ፔጁ ላይ የሚመጣው ስለምግብ ነገር ብቻ ነው ማለት ነው ስለቴክ የሚፈልግ እንደ ዛው የፈለገው እንደዚህ ስለዚህና የሚፈልግ ሰው ስለዚህና ይመጣለታል ነገር ግን ያ ጠቃሚ ሆኖ እንዳለ ማለት ያ ነገር ጠቃሚ ሆኖ እንዳለ የሚጎዳ ነገር ደግሞ በጣም አለ ጎግል ስለናንተ አክቲቪቲ ስልካችሁ ላይ ስለምታረጉት ነገር እያንዳንዱ ነገር ቼክ ያደርጋል ስለዚህ ምንድነው ለምሳሌ አንድ ነገር ልንገራችሁ በኢትዮጵያ ውስጥ ለምሳሌ በጣም ፖርኖግራፊ በጣም ሰርች እንደሚደረግ ጎግል ሊስት አድርጓልና ያ ነገር የሆነው ምንድነው ያንዳንዱ ሰው ክሮም ላይ ገብቶ ያን ነገር ሰርች ሲያረክ ከሂስትሪ ላይ እንኳን ክሊር ቢያረገው ጎግል ያን ነገር ስለሚያቅ ኢንፎርሜሽን ይሰጣል ማለት ነው ስለዚህ ጎግል ላይ ገብተን እንኳን እንደዚህ አይነት ነገር ማን ሰርች ያረጋል ብለን ብናይ ቀድሚያ ኢትዮጵያን ያስቀምጣል ማለት ነው ስለዚህ እንደዚህ አይነት ነገሮች እንዲሁም ሌሎች ነገሮች በሴኩሪቲና ራሳችሁን ብቻ አውቃችሁ ማለት ራሳችሁ ብቻ ያወቃችሁ ሰርች ያደረጋችሁ እንደፈለጋችሁ ያለምንም ከጎግልም ያለምንም ነገር እንድትጠቀሙ የሚያደርጋችሁን ሴቲንግ አሳያችኋለሁ እንዴት ኦፍ እንደምታረጉ ማለት ነው ኢቭን ደግሞ ጂሜላችሁን የሚያቁ ሰዎች ሃክ ያረጋችሁ ሰዎች ኢቭን እናንተ አክቲቪቲ ምንድነው ብለው ቼክ ማድረግ ይችላሉ አንዳንዴ ምን ይደረጋል መሰላችሁ ወላጆች የሆነ ኢሜል አካውንት ይከፍቱና ለልጆቻቸው ስልክ ላይ ይሞሉላቸዋል ዘን እነዛ ልጆች ክሮም ላይ ሰርች የሚያረጉትን ነገር ቲክቶክ ላይ ፌስቡክ ላይ ያንዳንዱ ሰርች የሚያረጉት ነገር የት አካባቢ እንዳሉ ያንዳንዱ ነገር እነሱ ደግሞ ኮምፒውተራቸው ላይ ደግሞ ያንን ጂሜል ይሞሉትና
ያንዳንዱ ነገር አክቲቪቲያቸውን ይከታተላሉ ማለት ነው። ስለዚህ ይሄ ነገር ልጅ ሎሮት ያው ለቤተሰብ ለመቆጣጠርም ይጠቅማል። ነገር ግን ያው ጂሜላችሁን የሚያቁ ሰዎች ምናምን ደግሞ ስልካቸው ላይ ሎጊን ያረጋችሁ ሰዎች እናንተ ምንም ሰርች እንዳረጋችሁ ራሱ ያቁባችኋል ማለት ነው። በዋናነት ግን ያው ጎግል ነው ሙሉ በሙሉ የሚያቀው። ስለዚህ ይሄንን እንዴት ኦፍ እንደምናረግ ላሳያችሁ። በመጀመሪያ ምን ታረጋላችሁ? ወደ ስልካችሁ አፕሊኬሽን ወዳሉበት ትገቡና ያው ጂሜል ወደሚለው ትገባላችሁ። ዘን ከላይ በኩል የፕሮፋይል ምልክታችሁን ተነኩና የተለያየ ጂሜል ሊኖራችሁ ይችላል። አንዱን ተመርጡና ያው ሁሉንም ነው ኦፍ የምታርጉት። እኔ በአንዱ አሳያችኋለሁ። ከዚህ ጋር ማኔጅ ዩር ጎግል አካውንት የሚል አለ። እሷን አንዴ እንነካታለን። ከነካችኋት በኋላ ወደ ጎን እንዳሳለፋችሁ ምን ከላይ ማለት ነው እዚህ ጋር እንደማንቀሳቀስላችሁ እዚህ ጋር ዳታ ኤንድ ፕራይቬት የሚል አለ ፕራይቬሲ የሚል አለ። እሱን አንዴ ተነኩና ወደ ታች ስክሮል ታረጋላችሁ ማለት ነው። እዚህ ጋር እንግዲህ የሂስትሪ ሴቲንጋችሁ ሙሉ በሙሉ ይመጣላችኋል ማለት ነው። አሁን ለምሳሌ እኔ ማይ አክቲቪቲ የሚለዋን አንዴ ብነካ ኢቨን ዩቲዩብ ላይ ገብቼ ምን ሰርች እንዳረኩ፣ ቲክቶክ ላይ ምን ሰርች እንዳረኩ፣ የት አካባቢ እንዳለው ያለውን ነገር ዲቴይል ይዘረዝርልኛል ማለት ነው። እዚህ ጋር እንደምታዩት ይኸው አሁን ቲክቶክ ላይ ገብቼ የነበረ ሳምሰንግ እዚሁ ጋር ኢቨን እንኳን ስልካችሁ ምንም አፕሊኬሽን ላይ ባትገቡ እንኳን የስልካችሁ ፔጅ ላይ ይሄ ዋናው አፕሊኬሽን ድርድሩ ላይ እንኳን ብትሆኑ እያንዳንዱን ነገር ያሳያል። ፍላሽ ስኮር ላይ ገብቼ ነበር፣ ኢንስታግራም ላይ፣ ዋትሳፕ ላይ፣ ፕሌይ ስቶር ላይ ገብቻለሁ፣ እንደዚህ ሰርች አድርጌያለሁ፣ እዚህ ጋር እንደምታዩት እንደዚህ ሰርች አድርጌያለሁ፣ ብዙ ነገሮችን ሰርች አድርጌያለሁ። እናንተም እንግዲህ ስትገቡ እያንዳንዱን ጉዳችሁን ይዘረዝርላችኋል ማለት ነው። አሁን ይሄን ነገር ጉግል አክቲቪቲያችንን እንዳይቆጣጠርብን ምን እናደርጋለን መሰላችሁ? እዚህ ጋር ሶስት የተደረደሩ ነገሮች አሉ። እዚህ ጋር ዌብ ኤንድ አፕሊኬሽን አክቲቪቲ የሚላለ፣ ሎኬሽን ሂስትሪ የሚላለ፣ እንዲሁም ደግሞ ዩቲዩብ ሂስትሪ የሚላለ። አሁን የዩቲዩብ ሂስትሪያችሁን ብታጠፉትም ባታጠፉትም ችግር የለም። እንደውም የዩቲዩብ ሂስትሪያችሁ ቢኖር አሪፍ ነው። ምክንያቱም ዩቲዩብ ላይ ለምሳሌ አሁን እናንተ የኔም ቪዲዮ ለማየት ዴቭ ኢንፎ ብላችሁ ሰርች ካረጋችሁ በቀጣይ ቀንም ስለ እኔ የተለያዩ አዳዲስ ቪዲዮዎች ይመጣላችኋል። ስለዚህ ያ ለእኔም ስለሚጠቅመኝ እናንተ ኦፍ ባታረጉት ተመራጭ ነው። ግን ያው ለእኔ ብቻ ሳይሆን ለእናንተ ለምሳሌ አሁን እናንተ ተማሪ ከሆናችሁና ስለ ትምህርት ሰርች ካረጋችሁ በትምህርት ጉዳይ ያሉትን ቪዲዮዎች ስለሚያመጣላችሁ ዩቲዩብ ሂስትሪ የሚለውን ኦፍ አታድርጉት። ያው ይጠቅማችኋል። ነገር ግን ያው በጣም ሴኩርድ ሆኜ ነው ማየት የምፈልገው ስልኬን ካላችሁ ግን ሁሉንም ኦፍ አድርጉ። እዚህ ጋር መጀመሪያ ዋናውን ነገር ምንድን ነው ዌብ ኤንድ አፕ አክቲቪቲ የሚለውን ትገቡና እዚች ጋር ተርን ኦፍ የምትላለች እሷን አንዴ ነክታችሁ ተርን ኦፍ ታረጋላችሁ። ግልግል ነው። ከታች ኦኬ ትነካላችሁ። እዚህ ጋር አሁንም ያመጣላችኋል። ይኸው እንደምታዩት ተርን ኦፍ ሆኗል። ከዛሬ ጀምሮ ጉግል እኔ የማደርጋቸውን እያንዳንዱን አክቲቪቲዎች አይከታተልም ማለት ነው። ከዚህ በፊትም የተከታተለው ካለ ከታች ማኔጅ ኦል ዌብ ሂስትሪ የሚለው ጋር ገብታችሁ ሙሉን ዲሌት ማድረግ ትችላላችሁ ማለት ነው። አሁን ይሄኛው የመጀመሪያው ነው። ሌላው ደግሞ ወሳኙ ነገር ምንድን ነው? ለምሳሌ የእናንተን የጂሜል አካውንት የሚያውቅ ሰው እናንተ የት አካባቢ እየተንቀሳቀሳችሁ እንደሆነ እንዳያውቅባችሁ እዚህ ጋር ሎኬሽን ሂስትሪ የሚለውን ገብታችሁ ተርን ኦፍ ማድረግ አለባችሁ። እኔ ኦልሬዲ እዚህ ጋር ተርን ኦፍ አድርጌዋለሁ። አሁን ብነካ ተርን ኦን አድርግ ነው የሚለኝ። ስለዚህ ኦፍ አድርጌዋለሁ ማለት ነው። እናንተም ይህንን ነገር ኦፍ ማድረግ አለባችሁ፣ ይጠቅማችኋል። ይሄ ነገር አሁን ላይ ዝም ብላችሁ ችላ ብላችሁ ልታልፉ ትችላላችሁ፣ ግን በጣም ወሳኝ የሆነ ነገር ነው። ስለዚህ ኦፍ አደረጋችሁት ማለት ነው። ሌላኛው የዩቲዩብ ሂስትሪ ነው። የዩቲዩብ ሂስትሪ እንደነገርኳችሁ ነው። ኦፍ አረጋችሁም አላረጋችሁም ያው ለእናንተ ይጠቅማችኋል። እዚህ ጋር ከታች አማራጮች አሉ። እያንዳንዱ የዩቲዩብ ሰርቾች ብቻ ሳይሆኑ የምታዩቸው ቪዲዮዎች እስከ መጨረሻው አይታችሁ የጨረሳችኋቸው ቪዲዮዎችም ከሆኑ እነሱን እንዳይ እዚህ ጋር አክቲቪቲውን እንዳይመዘግብ ከፈለጋችሁ እያንዳንዱን ኦፍ ማድረግ ትችላላችሁ ማለት ነው። እነዚህን ሶስት ነገሮች ብቻ በማስተካከል ጉግል እኛ የምናደርገውን አክቲቪቲ እንዳያቅ ከነጭራሹ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ቪዲዮ በጣም ወሳኝ፣ በጣም ጠቃሚ፣ በጣም አስተማሪ፣ በጣም አዝናኝ የሆነ ቪዲዮ ነው። አሁኑኑ ለዚህ ቪዲዮ አዲስ የሆናችሁ ሰዎች ይሄ ቻናል ይጠቅማችኋል። እመኑኝ፣ ይሄ ቻናል ይጠቅማችኋል። ብዙ አሪፍ አሪፍ መረጃዎችን በዚህ የዩቲዩብ ቻናል ታገኙበታላችሁ። ስለ ቤቲንግ ብትሉ፣ አዲስ ኤርድሮፖች ብትሉ፣ የተለያዩ ዩቲዩብ ላይ የሚጠቅሙ ቲፖች ብትሉ፣ የተለያዩ ደግሞ እነዚህ ኦንላይን ቤቲንግ መጫወቻ ብትሉ፣ በቃ ምን አለፋችሁ በአጠቃላይ ስለ ቴክኖሎጂ መረጃ በዚህ የዩቲዩብ ቻናል ስለምፖስት ይህንን የዩቲዩብ ቻናል
سبسكرايب አርጋችሁ የደውል ምልክቷን ኦል ማድረግ እንዳትረሱ። የዛሬው መረጃ ይሄንን ይመስል ነበር። መረጃውን ሳስተላልፍላችሁ የነበርኩት ዳዊት ነኝ ከዴቪ ኢንፎ። ቀጣይ ባሪፍና ጽብት ባለ መረጃ አስተምን እንገናኝ ድረስ ደና ሁኑ። ይመቻችሁ። ፒስ።